ሰላም በዛሬው የፊልም ዳሰሳችን ለናስመለከታችሁ ይወደድነው ዩር አይስ ቴል ወደኛ ስናመጣው አይኖች እናገራሉ የተሰኘ የኮሪያ ፊልም ነው። ቪዲዮም እንደሚመቻችሁ ስለማልጠራጠር ላይክ እና ሰብስክራይብ በማድረግ እንዲሁም ዝም ብላችሁ የተሰማችሁን ስሜት ኮሜንት ላይ በመጻፍ ሐሳቡን ያካፍሉን። ወደ ቪዲዮ። ቪኑ ዛኪ ገና 24 ዓመቱ ነው። ግን በጣም ሰነፍ ነው። ጓደኞች የሉትም፣ ሞባይልና ስልክም አይጠቀምም። የጃምቡ በርሚል በማቀበልና ፓርኪንግ በመስራት ገንዘብ ያገኛል። በአካሪ ምክንያት ህይወቱ መለወጥ ጀመረ። አካሪ አይነስውር ናት። ቪኑ ዛኪ ቀደም ሲል በመኪናው ማቆሚያው ላይ የሚሰራው ሽማግሌ መስሏታል። ሽማግሌው መስሏት ከቪኑ ዛኪ ጋር ምግብ ለመብላት ተሞክራለች። ነገር ግን ሽማግሌው ሰው እንዳልሆነ ስታውቅ ምግቡን ተቀብላው ትሄዳለች። አካሪ ተነስታ ስትሄድ ኃይለኛ ዝናብ ይወርድባታል። ቪኑ ዛኪም እንድትጠለል ይረዳታል። ቪኑ ዛኪ አካሪ ለምን አይነስውር እንደሆነች ለማወቅ ጓጉቷል፣ ግን አልጠይቃትም። ምግቡንም መልሳ ትሰጠዋለች። ቪኑ ዛኪ በአንድ ወቅት ይሰራ ወደ ነበረበት የቦክስ ጂም ይሄዳል። ለአራት ዓመታት በመጥፋቱ ይቅርታ ይጠይቃል። አለቃውና አሰልጣኙ ተናደዱ። ነገር ግን ቪኑ ዛኪ ተሰጠዋለሁ ብለው ያስባሉ። ስለዚህ በዓለም ሻምፒዮና እንዲሳተፍ አሳምነውታል። ቪኑ ዛኪ ግን እምቢ ብሎ ጂሙን ለቆ ይወጣል። አካሪ አይነ ስውር ብትሆንም ህይወቷን እየመራች ትኖራለች። የራሷ የሆነ ስራ አላት። አካሪም በድጋሚ ሲመለከታት ተደሰተ። ሊገናኛት ይወጣል። አካሪ የኦስማንቶስ አበባ ሽታ ይሸታታል። ቪኑ ዛኪ ኦስማንቶስ የሚባለውን አበባ እንደሚንከባከብ ታውቃለች። ስትነግረውም አበባውን ይመለከታል። እምነት የሚጣልበት ሰው ነው ብላ ስላሰበች በስራ ቦታው አብራው ትቀመጣለች። አካሪ የቪኑ ዛኪ ጫማ ይሸታታል። መስኮቱን እንዲከፍትላት ከነገረችው በኋላ ስፖርት ቤት ገብቶ እንደነበር ትጠይቀዋለች። ቪኑ ዛኪም ጫማውን እንደሸተታት ይገነዘባል፣ እናም ያፍራል። ቪኑ ዛኪ ደክሞ ይሆናል ትለዋለች። የ36 ወይም የ48 ዓመት ዕድሜ ያለው ሰው እንደሆነ ትገምታለች። በዚህም በራሱ ያፍራል። በሌላ ቀን መገናኘት እንደሚችሉ ትጠይቀዋለች። እሱም በደስታ አዎ ይላል። አካሪ ከሄደች በኋላ እግሩን ይታጠባል። የቀጠሮ ቀናቸው ሲደርስ መስኮቱን በመክፈት ያናፍሳል። እቤት ውስጥ ያለውንም አየር ወደ ውጭ ያስወጣል። አካሪ ዱላዋን እያጋጨች ስትመጣ ፈገግ ይላል። አካሪ ቪኑ ዛኪ አዲስ ጫማ እንዳረገ አወቀች። ቪኑ ዛኪ ስለ እሱ ለውጦች እንድታውቅ አይፈልግም። ስለዚህም አዲስ ጫማ አይደለም ይላታል። ቪኑ ዛኪ ቆንጆ ቢመስልም ስትጠይቀው እንዴት መመለስ እንዳለበት አያውቅም። ቪኑ ዛኪ አስቀያሚ ነው ብላ ታስባለች። ስለዚህም ቪኑ ዛኪን ታጽናናዋለች። የውስጥ ውበት ከውጫዊ ውበት እንደሚበልጥ ትነግረዋለች። አካሪ አሳቢ ሴት እንደሆነች ይገነዘባል። በውስጡ ለእሷ ፍቅር ይኖረዋል። አካሪ እግሯን ስትጎዳ ቪኑ ዛኪ አዙላት ረዥም መንገድ ይጓዛል። በጀርባው ተሸክሟት ወደ ቤቷ ያደርሳታል። በቤቷ የተበላሸውን ሻወርም ያስተካክልላታል። አካሪ ልታመሰግነው ስለፈለገች ወደ ኮንሰርቱ ጋበዘችው። የቀጠሮ ቀን አካሪ ጸጉሯን ትሰራለች። ቆንጆ የራ ቀሚስ ትለብሳለች። ግን ይህን ስትመለከት የፍቅር ቀጠሮ ይመስለዋል ብላ ተጨነቀች። ወደ ቀጠሮ ስትሄድ የተለመደውን ልብስ ትለብሳለች። እራት እየበሉ ሳለ ስጋው በልብሷ ላይ ይወድቃል። ቪኑ ዛኪ ሊያሳፍራት አይፈልግም። ስለዚህም በጸጥታ ፎጣውን ወደ እሷ ይገፋዋል። እፍረቷን ለመደበቅ አካሪ ጉዳዩን ትለውጣለች። ከዚህ ቀደም ከወላጆቿ ጋር ወደዚህ ሬስቶራንት ትመጣ እንደነበር ትነግሯለች። አይነ ስውር ከመሆኗ በፊት በዩኒቨርሲቲ ውስጥ ቅርጻቅርጽ ትማር ነበር። አካሪ ስለ እሱ ማወቅ ትፈልጋለች፣ ግን እሱ ምንም አይነግራትም። ዝምታን ይመርጣል። መሄድ እንዳለባት ነግራው ተነስተው ይወጣሉ። አካሪ መናደዷን አይቶ ትክክለኛ እድሜውንና ስሙን ይነግራታል። ከዚህ በፊት ብዙ ወንጀል እንደሰራ ይነግራታል። ያለፈውን መናገር የማይፈልገው ለዚህ ነው። ከዚህ በኋላ መጥፎ ስራ እንደማይሰራ ቢነግራትም ደህና ደር ብላው ትገባለች። አለቃው ወደ ቦክስ ጅም እንዲመለስ ያሳምነው ከአራት ዓመት በፊት ህገወጥ የቦክስ ውድድር እንደተወዳደረ ይነግረዋል። እንዲሁም በመንገድ ላይ ዘረፋዎችንም ያደርግ ነበር። ወንጀል ሰርቶም 3 ዓመት ከ5 ወር ታስሮ እንደነበር ይነግራቸዋል። በመቀጠል ቪኑ ዛኪ ወደ ህፃናት ማሳደጊያ ይሄድና መነኩሴዋ የፀጉር ማስያዣውን ለሚወዳት ልጃገረድ እንዲሰጣት ሀሳብ ታቀርብለታለች። ይህ በእንዲህ እንዳለ የአካሪ የስራ ቦታ አለቃዋ ወደ ቢሮ ጠርቷት የአንገት ሀብል ይሰጣታል። በመቀጠልም እራት እንዲበሉ ቢጠይቃትም እንደማይመቻ ነግራው ትሄዳለች። ወደ ቤቷ ስትመለስ በአፓርታማዋ በር ላይ ቆሞ ይጠብቃታል። ተከትሏትም ይገባል። አለቃዋ በጨዋነት
ያንገት አብሉ ሊያረግላት ይሞክራል። አካሪ ግን እንዲያረግላት አፈልግም። አለቋ ይመታትና መሬት ላይ ይጥላታል። በዚህ ጊዜ የቤቱን የእርዳታ ጩኸት ሰው እንዲደርስላት መጮህ ትጀምራለች። አለቃዋ ተናዶ እየቀጠቀጣትና እየደበደባት ጥቃት ሊያደርስባት ይሞክራል። አካሪ ግን ሁሉን ነገር እንዲያቆምና እቤቷን ለቆ እንዲወጣ ትለምነዋለች። አካሪ ተስፋ ስቆርጥ ሺኖዛኪ ይደርስላታል። ሺኖዛኪ አለቃዋን ይደበድበዋል። አካሪ ስራዋን ላለማጣት ትፈራለች። ሺኖዛኪን አለቃዋን እንዳይደበድበው ትነግረዋለች። ሺኖዛኪ ግን ግፍ ሲፈጸምባት መታገስ አልቻለም። የአለቃዋን ጣት ሰብሩት። እሷ እንዳሰማ አፉን ያፍነዋል። እንዳይጮህ አፉን ያፍነዋል። በሚቀጥለው ጊዜም እንደዚህ ካረገ እንደሚገለው ይነግረዋል። ሺኖዛኪ በጣም ጠንቃቃ ቢሆንም አካሪ ግን አለቃዋን ሲመታው ሰምታለች። አካሪ ስራዋን ካጣች መኖር እንደማትችል ትነግረዋለች። ሺኖዛኪ ለእሷ ተጠያቂ እንደሚሆን ቃል ይገባላታል። አካሪ እንዳዘነች ይመለከታታል። ጥሏት ቦታውን ለቆ ይወጣል። ሺኖዛኪ አካሪ እንደማትወደው ቢያስብም የፀጉር ማሰዣውን በመመገቢያ ጠረጴዛው ላይ ትቶት ይሄዳል። ሺኖዛኪ አካሪ ማየት ይፈልጋል፣ ግን ከአሁን በኋላ ሊረብሻት አልፈለገም። ከስራ ሲወጣ በር ላይ ያገኛታል። አካሪ ስራ መልቀቋን ትናገራለች። ለዚህ ሁሉ ተጠያቂ መሆኑን አይናገርም። በሳምንት ውስጥ ጊዜ ካለው የሆነ ቦታ እንዲወስዳት ትነግረዋለች። ኃላፊነቱን ወስዶ እንደነበር ታስታውሰዋለች። ስለዚህም እሷን ማዝናናት እንደሚችል ጠይቀዋለች። በእርግጠኝነት ብሎ ይመልስላታል። በመቀጠልም አካሪን ወደ ባህር ዳርቻ ይወስዳታል። ህፃኑን የሚያስታውሰው የባህር ዳርቻ እንደሆነ ይነግራታል። በዚህ ባህር ላይ እናቱ አቅፋው እንደመጣች ያስታውሳል። አይኑ እያየም እናቱ ራሷን እንዳጠፋች ይነግራታል። እናቱ ሞታ እሱ ብቻ እንደተረፈ ይነግራታል። አካሪም ሺኖዛኪን ማዝናናት ጀመረች። ሺኖዛኪን የባህር ድንጋይ እንዲያመጣላት ጠይቀዋለች። ይሄ የባህር ድንጋይ ትልቅ ትርጉም እንዳለው ነግራው በእጁ ላይ ትሰጠዋለች፣ እንደ ስጦታ ትሰጠዋለች። ሺኖዛኪ አካሪን መንከባከብ ይፈልጋል። ወደ ቦክስ ጅም ይመለሳል። ብር ለማግኘት ለዓለም ሻምፒዮና ለመዘጋጀት በንቃት ይሰለጥናል። በአካሪ ምክንያት ሺኖዛኪ ብቸኝነት አይሰማውም። ሺኖዛኪ አካሪን ለማሳከም የተቻለውን ሁሉ እያደረገ ነው። ሰው የሚመራው ውሻ አይቶ ለአካሪ አንዱን ገዛላት። አካሪ ትሰናከላለች ብሎ ስጋት ስላደረበት የክፍሉን ወለል ያደላድላል። አካሪ ስራ ለማግኘት ማሸት ትማራለች። ሺኖዛኪ የወደደችውን ማድረግ ይፈልጋል። ውድድሩን ካሸነፈ በኋላ የሸክላ ሱቅ እንደሚከፍትላት ቃል ገብቷል። ሺኖዛኪ በጨዋታው የተቻለውን ሁሉ ሞክሯል። ሺኖዛኪ ስለ ጉዳቱ አይጨነቅም። ከውድድሩ በኋላ ሕክምና በደንብ አግኝቶ ወደ ቤት ስለሚገባ በፊቱ ላይ ምንም አይነት ጉዳት አታገኝበትም። እሷን ላለማስጨነቅ ጥረት ያደርጋል። ፊቱን በደንብ እየዳበሰች ማንነቱን ትረዳለች። አሁን እየተላመደችው ይመስላል። አካሪ ለወላጆቿ ክብር ስላላት መቃብር ቦታ ይዛው ትሄዳለች። ለወላጆቿ ሞት ምክንያት የሆነውን ለሺኖዛኪ ትነግረዋለች። ሺኖዛኪ የአካሪን ወላጆች የሞቱበትን ቀን ይመለከታል። እሱ የሰራውን ስህተት ያስባል። ከአንድ ሰው ብር ሊቀበል ሲል ሰውየው በራሱ ላይ ቤንዚን ያፈስና ራሱን ያቃጥላል። ከህንፃው ዘሎ ይወድቃል። አካሪም ሰውየው ከህንፃው ሲወድቅ ስታየው የመኪና አደጋ ደርሶባት መኪናው ይገለበጣል። የአካሪ ወላጆች በእሱ ምክንያት እንደሞቱ ያስባል። አካሪንም አይነ ስውር ያደረገው እሱ እንደሆነ ያስባል። ለሰራው ነገር ጥፋተኛ እንደሆነ ያስባል። አካሪ አይኗ ቢታከም በሥነ ሥርዓት ማየት እንደምትችል በመጨረሻ ያውቃል። እናም እሷን ለማሳከም ገንዘብ ለማግኘት ይወስናል። ራሱን መስዋዕት አድርጎ በሕገ ወጥ ውድድር ላይ ይሳተፋል። በሕገ ወጥ ውድድር ላይ ተወዳድሮ ብዙ ገንዘብን ያገኛል። እንዲሁም የእሱ አሰልጣኝ ከውጪ በውርርድ ገንዘብ አስይዞ ብዙ ገንዘብ ማግኘት ችለዋል። በመጨረሻ ማሳክሟት ሁሉንም ነገር ማየት ችላለች። ሺኖዛኪ ቤተሰቧን በእጁ ስለገደለ ከእሷ አርቆ መኖር ይጀምራል። ለአሰልጣኙም ስልክ ደውሎ በቤንዚን ራሱን አቃጥሎ ከፎቅ ላይ ለወደቀው ለእሱ ቤተሰቦች ብር እንዲሰጣቸው ይነግረዋል። ስልኩን ጨርሶ ሲወጣ አንድ የማይታወቅ ሰው በመኪና ተከትሎት በድንገት ገጭቶ ይሄዳል። ከገጨውም በኋላ ከመኪናው ወርዶ በስለት ደጋግሞ ይወጋዋል። አንዲት መነኩሴ የሺኖዛኪን ማስታወሻዎች ለእሷ ታመጣላታለች። ስለ ሺኖዛኪ ሁሉንም ነገር ትነግራታለች። እንዲሁም በሰራው ነገር በጣም ስለተሰማው፣ በሰራው ነገር ስላፈረ ከእሷ ሸሽቶ እንደሚኖርም ትነግራታለች። አካሪ በመጨረሻ ሁሉን ነገር አውቃለች። ሺኖዛኪ በሚል ስም የሸክላ ሱቅ ከፈተች። ከሁለት ዓመት በኋላ አካሪ በበጎ ፈቃደኝነት የአልጋ ቁራኛዎችን ስትጠይቅ ከሺኖዛኪ ጋር ተገናኘች። ሺኖዛኪ ራሱን ይቅር ማለት አልፈለገም። አካሪ እንድታውቀው ስላልፈለገ አልጠራትም።
ሺኖዛኪ ካገገመ በኋላ አካሪ ወደ ከፈተችው ሱቅ ይመጣል። መነኩሴው የሰጠችውን ራሱን ቃስ ይመለከት ሁሉንም ነገር እንዳወቀች በመጨረሻ ይረዳል። ሰራተኛዋ ያያየችው ሱቁን ለቆ ይወጣል። ውሻው ስለሚያውቀው እየጮኸ ይከተለዋል። ሰራተኛዋ ከሱቁ ውስጥ ወጣ ውሻውን ሮጣ ትመልሰዋለች። አካሪ ወደ ሱቁ ስመጣ ሰራተኛዋ የሆነ እንግዳ ሰው ይህን ሳጥን እያየው እያለቀሰ እንደነበር ትነግራታለች። ውሻው ለቪኖዛኪ እየጮኸ እንደሆነ አውቃለች። መጀመሪያ ወደ መጡበት ባህር መጥቶ ትውስታዎቹን እያሰበ በባህሩ ዳርቻ ይራመዳል። አካሪም ስትጠራው ዞሮ ይመለከታታል። እንኳን በሰላም ወደ ቤት መጣ ብላ በሰላም ትቀበለዋለች። ፊልሙም እዚህ ላይ ያበቃል። ቪዲዮ ላይክ እና ሼር በማድረግ ብዙ ሰዎች እንዳዩት ይጋብዙ። አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመንካት ቤተሰብ ይሁኑ። ስላያችሁ እናመሰግናለን። ይመቻችሁ። ውድ የዴፍ ፊልም ቤተሰቦቻችን ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳረሱት